እሺ ይገትና አብዱልከሪም እንታቁታላችሁ 4000 ነው ባክ ወስቶ ያገባ እንዳገባ ነው ደውሎ የነገረኝ አብዱልከሪም ሙዚቃ ቤት አብዱልከሪም ዱባላ ይገርማችኋል ያው እንደዚህ አይነት ያው ለምሳሌ የገቡትን በአጠቃላይ ክልሉም የሰበሰበ ነው ግን ባይትኑ ላይ የገባውን ያያየነው ነው የነገርናችኋል ነው ብዙ ሰዎች ያገቡት የጋሽ ነጋሽ ልጅ ከውጭ የጋሽ ነጋሽ ማን ነው ስሙ ሃሺ ብር አግብቷል ሃሺ ብር አዲስ አበባ ለምሳሌ የነጋሽ ዑስማን ስሩ ለምርጫ ያቀረበው እዚ 4000 አግብቷል ዑስማን ስሩ መዘረዲን መዘረዲን ለምርጫ ያቀረበው 5000 አግብቷል 5000 እኛ ልጆች አሁን እኛ ምን ተጠብቀው ማን ያስተባበሩ ነው አማንና ሁሴን ያስተባበሩ ነው ድርጅቱንም ያስተባበሩ ነው ድርጅቱን ራሱ ድርጅቱ ባሁን ሰዓት 9000 በሳምንት እየከፈለ ኩላሊቱን ያሳጠበ ነው ድርጅቱ የውሃ ልማት ክልሉ ያሳጠበ ነው እንደገና ግማሽ ብር እንዲከፍል ያስተባበረ ነው ሁሴን ሁሴን አላህ ስራ የሰሩ አይደለም ከታች እነሱም አልተኙም እዛ እነ ሁሴንና አማን አልተኙም ነገ ሊመጡ ይችላሉ ነገ ይመጣሉ ነገ መጥቶ ጠርቀም ማለ ነገር ይዞን ሳይመጡ አይቀርም እየጠበቅናቸው ነው ናስ ውጭ ያሉ ልጆቻችንም ናልባት ሳታዩ አልቀራችሁ ውጭ ያሉ ልጆች 52 ልጆች ስለ 52 ልጆች 60000 ብር በአካውንት አግብቷል 50 የውጭ ልጆች በአጠቃላይ ይገርማችኋል ባገባ ሰው የለም ማያደርግ ሰው የለም ኑር ታዘም ትላንትና ማንም አልጠየቀው ማንም ሲጠል ተባለ በአካውንት ላይ ነው እንትን ያደረገው ሰምታችሁ እንደሆነ አጂ ኮርሰቦም 5000 ነው ያገባው አጂ ኮርሰቦም እኔም ያው ነው 10000 ብር ነው አለሙም እንደዛ ነው ያደረ 10000 ነው እንደዚህ ያደረግነው ነው አሁን በአሁኑ ሰዓት እዚህ ያሉ ሰዎች በሙሉ በዚህ አይነት በጥሩ ሁኔታ በአማራ ሁኔታ ከፍለዋል አሁንም ነጋዴዎች በአጠቃላይ አውቀዋል እስካሁን ድረስ ሳምንት ነው ስንሮጥ ስነፋ ዳሎቻ አዘርብለት አልቾ ሐላባ ጦራ ምናምን ስንል እስካሁን ድረስ በዛው ያህል ዲፕሎማሳችን ወጣቶች ዲፕሎማሳችን በዛው ያህል መጠበቅ አለበት አሁን ከእንግዲህ ያለው ሁኔታ እኛ ሰውን ሁሉ ያስተማርነው ነው ምክንያቱም ከዳሎቻም ጀምሮ ወደ ዳሎቻ ከመሄዱም ጀምሮ አስተምረናል አሁንም ቢሆን እኛ ማህበር እንመሰርታለን ብለናል በዚህ በጎ ብለን ማህበር መስርተን አካውንት ከፍተን በዛ በአቦር ወይ በምናምን ወይ አንድ ብር ምናምን የምናገባበት ልናደርግ ነው ትላንት ተነጋግረናል በዚህ ወገባችሁን ይሰሩ ስለዚህ በዚህ እናደርጋለን ብለን አስበናል አመሰግናለሁ